ሙስና በሚባል የወል ስም የሚጠራው ሌብነት በአንድ አገር ውስጥ ከፍተኛ የሆነ ማህበራዊ ኢኮኖሚያዊና ፖለቲካዊ ቀውስ የሚያመጡ ጉዳቶችን የሚያስከትል ውስብስብ ወንጀል ስለመሆኑ ይገለጻል። ተግባሩ እንዳይስፋፋ የመከላከልና የመቆጣጠር ተልዕኮ ያነገቡ ተቋማትን ከማቋቋም ጀምሮ ስለ ሙስና አስከፍነት ለህብረተሰቡ ግንዛቤ የሚያስጨብጡ ስራዎች በስፋት እየተሰሩ ቢሆንም ዛሬም ችግሮቹን መቅረፍ አልተቻለም። የመጠጥ ውሃና ሳኒቴሽን ፕሮጀክቶች ግንባታን ጨምሮ በኢነርጂው ዘርፍ በርካታ ሀብት የሚንቀሳቀስበት የኢፌድሪ ውሃና ኢነርጂ ሚኒስቴር በዘርፉ በየደረጃው የሚከናወኑ ተግባራት ከሙስናና ምዝበራ የጸዱ እንደሆኑ ለማድረግ ከተጠሪ ተቋማትና ከክልል ስነ ምግባርና ጸረ ሙስና መከታተያ ክፍሎች ጋር የጋራ ምክክር አካሂዷል። ሙስና በአገር ብሎም በማህበረሰብ ዘንድ የሚያስከትለውን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳቶችን የሚዳስስና ግንዛቤ የሚያስጨብጥ ገለጻም በሚኒስቴር መስሪያ ቤቱ የስነ ምግባርና ጸረ ሙስና መከታተያ ክፍል ስራ አስፈጻሚ በሆኑት በአቶ ጌትነት ስሜ ቀርቧል። እንደ ዋና ኤነርጂ ሚኒስቴር ሪሶርስ አለ። እርግጥ ነው ያንን ሪሶርስ መሰረት አድርጎ በርካታ ስራዎች ተሰርተዋል። ከተሰሩ ስራዎች መካከል አንዱ የተቀናጀ የሙስና መከላከል እቅድ ተዘጋጅቶ እየተሰራበት ነው። የሚንቀሳቀሰው የገንዘብ መጠን ከፍተኛ የሆነበት ቦታ ላይ የተዘረጉ የቁጥጥር ስርዓቶች በጣም ምን ይመስላሉ የሚለው በማየት ኦልሬዲ ስትራቴጂውን አዘጋጅተን ከሚኒስትሩ ጀምሮ ኮሚትመንት ወስደው ነው እየሰሩ ያለ። ለዚህ ማሳያ የሚሆነው ምንድን ነው? ዲሊያንስ ያለባቸው ፕሮጀክቶች፣ የጥራት ችግር ያለባቸው ፕሮጀክቶች፣ በግብአት በምናምን በተለያዩ ያሉት ችግሮች እንዳሉ ሆኖ ግን የሰው እጅ ሊገባባቸው ይችላሉ ብለን የምናስባቸው ፕሮጀክቶችን ከበላይ አመራር ጀምሮ ከፍተኛ ክትትል እየተደረጉ ችግሮቹ እየተቀረፉ ስራዎች አሁን በአግባቡ እየተሰሩ ያሉበት ሁኔታና ተጋላጭ የሆኑ አካባቢዎችን በጥናት በመለየት ችግሮቹን ለመፍታት እየተሰሩ ባሉት ቅንጅታዊ አሰራሮች በዘርፉ ለውጦች እየተመዘገቡ እንደሚገኙም ስራ አስፈጻሚው ተናግረዋል። አሁን ተጋላጭ ኤሪያዎችን ለይተናል። ክልሎች ድርሻቸውን እንዲወስዱ እናደርጋለን። እኛ የራሳችንን ድርሻ እንወስዳለን። ከዛ በኋላ በጋራ ተቀናጅቶ ሲሰራ ዲሊያንስ ያለባቸው ፕሮጀክቶችም ጭምር ውጤታማ እየሆኑ ይመጣል። ከተጠሪ ተቋማትና ከክልል ስነ ምግባርና ጸረ ሙስና ክፍሎች ጋር በጋራ የሚመሰረተው ፎረም የህብረተሰቡን ተጠቃሚነት ለማረጋገጥ በየደረጃው ገቢራዊ የሚሆኑ ፕሮጀክቶች በሙስናና ብልሹ አሰራሮች መዘግየትና መስተጓጎል እንዳይደርስባቸው ለማድረግ የምክክር መድረኩ የሚያበረክተው አስተዋጽኦ የጎላ መሆኑን የሚናገሩት ደግሞ የውሃና ኢነርጂ ሚኒስቴር ጽህፈት ቤት ኃላፊ አቶ ማሙሻ ኃይሉ ናቸው። እንደ ሚኒስቴር መስሪያ ቤታችን ትላልቅ ፕሮጀክቶች፣ ትላልቅ ግዢዎች፣ ትላልቅ ግንባታዎች የሚከናወንበት በመሆኑ በአንድም በሌላ መልኩ ሙስና ሊከሰት ይችላል የሚል ስጋታችንን ሊያሳድገው ይችላል። አንድ ቦታ ተቀምጦ ብቻ ይህንን መከታተል፣ መቆጣጠር፣ ማስቆም፣ መቀነስ የማይቻል መሆኑን ታምኖበት ከክልል የስነ ምግባርና ጸረ ሙስና አመራሮች ጋር ከተጠሪ ተቋማት የስነ ምግባርና ጸረ ሙስና አመራሮች ጋር እዚህ ውይይት ለማድረግ የተፈለገው በፕሮጀክቶች አካባቢ የሚስተዋሉ ሙስናና ብልሹ አሰራሮችን ለመከላከል የሚደረጉ ጥረቶች በየደረጃው የባለቤትነት ስሜት እንዲሰርጽ ይደረጋል ሲሉም አቶ ማሙሻ ተናግሯል። በኢትዮጵያ ውስጥ በውሃና ኤነርጂ መስሪያ ቤት ውስጥ የሚሰሩ ስራዎችን ማግኘት የምንችለው እንደዚህ ክልሎችን ስናሳትፍ ነው። ክልሎች ዞኖችን ሲያሳትፍ፣ ዞን ወደ ወረዳ ወርዶ ወረዳ ደግሞ ህብረተሰቡን ሲያሳትፍ ይሄን ነገር እናስቆማለን። ይሄ ነው ዋናው ኦብጀክቲቫችን። ፕሮጀክቶቻችን በሚከናወኑበት አካባቢ ሁሉ ህብረተሰቡ የራሴ ነው ብሎ እገዛ እንዲያደርግ፣ ህብረተሰቡ እንደሚፋጠንበትን መንገድ፣ ችግሮች የሚፈጠሩ ደግሞ ለሚመለከታቸው ክፍሎች መረጃ እንዲሰጥ የምናደርግበት ፕላትፎርም ነው ብለን እንገምታለን ማለት ነው። ከህብረተሰቡ ጋር የተቀናጀ አካሄድ የምንፈጥርበትን መንገድ ይቀርጽልናል። ክልል ከፌዴራል ጋራ፣ ክልል ወደ ታች ወርዶ ከዞን ጋራ፣ ዞን ከወረዳ ጋራ ይሄንን ጉዳይ ማስቀጠል እንችላለን የሚል እሳቤ ይዘን ነው ወደዚህ የመጣ ነው። በምክክር መድረኩ ላይ የውሃና ኤነርጂ ሚኒስቴር ተጠሪ ተቋማትና የክልል ውሃና ኤነርጂ ቢሮ የስነ ምግባርና ጸረ ሙስና መከታተያ ክፍል ስራ አስፈጻሚዎችና ኦዲተሮች ተሳትፈዋል።